شانين بين ملكت بمجمريا بشبر يميجين نسانت يميجين ديمقراسي يميجين كبر يلم شبر شبر نو بشبر منجد زلاكي تكمام تتايتشال شاني جن قال لنيا لمي قال لبوتم شجرونا ما يتشبت ما يدسس في اللاغوتو ما يتوك كوماند ان كنترول سرعاتي ليلو ملكوت سوتشم غرا غبطو اتشوال انكوانيا شاني يشوا شاني نا يولغا شاني يالكون سي واغا ميولو عند كوماند عند سرعات بما ينور بسات تنغاغرو شجر لمفتات بجغو አስቸጋይ ነገር ይፈጥራል ለኦሮሞ ቆንኩ ይላል ኦሮሞን ያፈርሳል ኦሮሚያን ያፈርሳል በኦሮሚያ ውስጥ ልማት እንዳይካሄድ ልማት ቦታዎች የልማት ተራዎች ያደናቅፋል በዚህ መንገድ ይመጣ ነጻነትና ሰላም ያለ አይመስለኝም ነገር ግን በእኛ በኩል አቋማችን ያው ነው የተለየ ዱዋል የሆነ ፕሪንሲፕል የለንም ለሸኔም ለከበደም ለተሰማም አንድ ነው ታጥቀህ በኃይል የሚገኝ ጥቅም የለም በፖለቲካ በንግግር ብቻ ነው ፍላጎትን ማሳካት የሚቻለው ህገ መንግስት ላይ መነጋገር እንችላለን ክልል ላይ መነጋገር እንችላለን ስርዓታችን ላይ መነጋገር እንችላለን በንግግር ብቻ መሆን አለበት በኃይል መሆን የለበትም የሚል ነው የኛ አቋም ትናንትም ዛሬም ወደፊትም ለሰላም በራችን ሁሌም ክፍት ነው ለንግግር በራችን ሁሌም ክፍት ነው ነገር ግን ሸኔ አከባቢ ያለው ችግር ሻርክ የባህሩን ከባቢ እሱ ያለበትን የባህር ጫፍ ሲያናውጥ ባህሩን በሙሉ ያናውጥ ይመስለዋል በዛ አከባቢ ደግሞ ያሉ አሳዎች ባህር ሳይሆን ዓለም ተናወጠች ይላል እንደዚህ አይነት ኢሉዥን ጥቅም የለው ጥቅም የለውም ንጹሃን በመግደል መኪና በማቃጠል የሚገኝ ትርፍም ጥቅምም የለም በመዝረፍ የሚገኝ ጥቅም ትርፍም የለም ሰከን ባለ መንገድ ማየት ጠቃሚ ይሆናል እና መንግስት ሰላም ማስከበር ግዴታው ነው ሰው በኃይል ከመጣበት በክላሽ ከመጣበት ከክላሽ ባሻገር ለመወያየት ዝግጁ ከሆነ ግን በራችን ሁሌም ክፍት ነው በንግግር በውይይት ሰው ህግ እስካከበረ ድረስ ችግር የለብን ህግ ሳይከብር ግን ሰው እየገደሉ ንጹሃን እየገደሉ አርሶ አደር እየገደሉ እንደመብት ማየት ግን የሚፈቀድ አይደለም ይሄን መንግስት ሰፊ ስራ እየሰራ ይገኛል በተባለው ልክ ውጤቱ አመርቂ ባይሆንም ስራው ቀላል አልነበረም አሁን ተጠናክሮ ይቀጥላል ከዚህ ጋር ተያይዞ አዲስ አበባን በሚመለከት አዲስ አበባ መግባት ችግር ነው ተንቀሳቅሶ ሀብት መፍጠር ህገ መንግስታዊ መብት ነው ተባለ ትክክል ነው ተንቀሳቅሶ ሀብት መፍጠር ህገ መንግስታዊ መብት ነው ግን ባለፈው እንዳነሳውላችሁ አዲስ አበባን ለማሸበር ለማናጋት ዳሩን ማሃሉን ዳር እናርግ የሚል ሰፋፊ ቅዶች ይዘጋጁ ነበር ነግራችሁ ነበር ያን ለማስቀረት ብዙ ስራ ተሰርቷል በዚህ ስራ ውስጥ የተጉላሉ ሰዎች ይኖራሉ የተጉላላሁት ለአዲስ አበባ ህዝብ ሰላም ነው ለሀገሬ ሰላም ነው ብሎ ማሰብ አለበት ሰው ለሀገሩ ሰላምና ደህንነት ህይወቱን ከፍሎ እግሩን ከፍሎ አይኑን ከፍሎ እየተዋጋ በፍተሻ የሚፈጠር መስተጓጉል ወይም በአንድ ቀን ለተቀም የሚፈጠርን ድካም ከህይወት መስዋዕትነት አንጻር መታየት የለበት ዝም ካል እንዳያችሁት ምን ይዘው ቦምብ ነው ጥይት ነው ከገባ ሰው ነው የሚገለው ይሄ በኦሮሚያና በአማራ በተደጋጋሚ ኮምፕሌን ይደረጋል እኛ መረጃ ስላለን ነው ወጣቶች ድኩ ተደርጎ አበል ተከፍሏቸው አዲስ አበባ ገብተው እንዲረብሹ በተደጋጋሚ ሙከራዎች ይደረጋሉ ያን ለማስቀረት ነው ስራ የተሞከረው በሸኔውም በቲፒኤልኤፉም በአዲስ አበባውም የተከበረው ምክር ቤት ቢያስብበት ቢገነዘበው ብዬ የምጠይቀው ነገር የኢትዮጵያ ፖለቲካል ማርኬት ችግር አለበት ፖለቲካል ማርኬት ተረሻሽቷል ስትመድብ ብቃት የሚባል መመዘኛ ማየት አስቸጋሪ ነው ኬስ ሰፈር ነው መንገድ የሰፈር ነው ማንኛውም
هاجراي بروجكت كسفر انصار انجي كهاجر انصار ايتاي بوليتيكال ماركيتو يتبلاش بحالي يهونا سيهد بلصغنا تشنفو اديس بارتي كمطام ادغنيا بحال نو هي بوليتيكال ماركيت بليساتشنن بنفتش بتام طرو يمسلينيال اديس ابا تبلو بوليتيسايز يدرغال شاني تبلو بوليتيسايز يدرغال ولقايت تبلو بوليتيسايز يدرغال بغارا سنت دلامتتن بغارا بنقوم تامر لنسرا منشل سوج بالبالي مكنيات نفرسال ايه دمو بسرا سايحون بچوهت لوط يمطال بلو مياسبو سوج ميفطروت چگرن باند وقت عند ساينتست نبر ايه ساينتست مرمر ادرغالو وف امطولين يلال انا وفوان كان نفسو ايزو لابراتوري جبال نبت امي چوهب باتال برري بلو وفو علي كچوهب بات بوالا يلقاتال ازاو بيت است بررچ ملسو ايزاتنا كنفوچوان يغنطلال كنفوچوان كغنطله بوالا برري بلو بت امي چوهب باتنا يلقاتال وفو مبرر سياقتات كنفاسي غنطل መስማታ ትችልም የሚል ድምዳሜ ይደርሳል በሱ ጮህት እንደበረረች አስቦ ማለት ነው ዝም ብሎ ይጮህዋሉ ሽግግር መንግስት ምናምን መንግስት ምናምን እንደ ጮህክ ትቀራለህ እንጂ ያገር ክንፍ እየቆረጥክ አገር ብሎት ጉራ ቆማ እንድትሄድ የሚያደርጉ ነገሮች ያበላሸ ቢሰጥህም ስራ ተሰራበት ሰው መብረሪያ ክንፉን እየቆረጠ ሀገር አልተደገችም አልተነሳችም ቢል ዋጋ የለው ቢያንስ ቢያንስ በናሽናል ኢንተረስት ላይ ቆሞ ክንፏን የማይቆርጥ እግሯን የማይቆርጥ ሰው ሆኖ መራመዷ ይፍጠንና ይስከላይ ይነጋገራል እንጂ እግር ቆርጦ ካልሮጥክ ክንፍ ቆርጦ ካልበረርክ የሚባል ነገር ብዙ የሚያዋጣ አይደለም እንደዚህ አይነት ፖለቲካዎች በስፋት አሉ ይሄ ነገር እንዳያበላሽብን ጥንቃቄ ብናደርግ ጥሩ ይሆናል ማድረግ እንችላለን መስራት እንችላለን ህዝባችን ለስራ በጣም ብርቱ ነው ያርገተና ስራ ግን ዘላቂ ነገር እንዳያመጣ እንደዚህ አይነት ነገሮች ማየት ጥሩ ይሆናል አመራር በሚመለከት የሚተባበሩ እንዴት ታይታያል የተባለው ያው አይተባበሩም የሚተባበር አመራር የለም ብሎ ቃል መስጠት ያስቸግራል ግን የተከበረው ምክር ቤት መገንዘብ ያለበት የኢትዮጵያ ፖለቲካል ማህበረሰብ እዚህኛ ምናስበው ሰፈሩስ ብቻ አይደለም ኤጀንት ሆኖ የሚሰራው አንድ ብልጽግና አመራር ኤጀንት ሆኖ የሚሰራው ለሸኔ ወይ ለቲፒኤልኤፍ ወይ ለምናም ብቻ አይደለም አንዴ የተሸጠ ከሆነ ራቅ ላሉ ወገኖችም ይሸጥላቸዋል ሰፋርጎ ማየት አስፈልጋ ይዱ ለነማን ነው ይሄ ነገር የሚያጋጥመው የሚለውን እየገመገሙ መፍቴ ማበጀት ያስፈልጋል